ኦኬ ውድ የቻናል ተከታታዮች ዛሬ ይዤላችሁ የመጣሁት ስለ ስታቲክ ሜትድስ ኤንድ ስታቲክ ቫሪያብልስ ነው ይዤላችሁ የመጣሁት። እነዚህ ስታቲክ ሜትዶች እና ስታቲክ ቫሪያብሎች ከሌሎች ሜትድ ኤንድ ቫሪያብል በምን እንደሚለዩ እሱንም አሳያችኋለሁ። ሲምፕሊ ቲዮሬቲካል ብቻም ሳይሆን በኔትሊን ኮድ እያደረግኩ አሳያችኋለሁ። ተከታተሉ። ኦኬ ስታቲክ መጀመሪያ ዲክላሬሽን ነው። ዲክላሬሽን ስናይ ምንድነው ሞዲፋየር ያስፈልገናል። ዘን ስታቲክ የተባለ ኪወርድ ያስፈልገናል። ዚስ ኪወርድ ኤንድ ዘን ዳታ ታይፕ አለ። ዘን ኔም ዚስ ዘ ኔም ኦፍ ቫሪያብል ዚስ ዘ ኔም ኦፍ ዘ ቫሪያብል ኦር ዚስ ዘ ኔም የምንለው እዚህ ጋር ኢትስ ዘ ኔም ኦፍ ቫሪያብል ኦር ዘ ኔም ኦፍ ሜተድ ነው። እዚህ ጋር ሞዲፋየር የምንላቸው እንደ ፓብሊክ ስታቲክ ሞዲፋየር የምንለው ፓብሊክ ስታቲክ ፓብሊክ ፕራይቬት ኤንድ ፕሮቴክትድ የምንላቸው ናቸው። ሞዲፋየር የምንላቸው which is accessibility እንትን የሚለን ሊሚት የሚያደርግልን ነው። ሌላው እዚህ ጋር ያው ስታቲክ የተባለ ኪወርድ ነው። ስታቲክ ኪወርድ አለ which is በሞዲፋየሩ እና በዳታ ታይፑ መካከል ነው የምናስገባው። ዳታ ታይፕ የምንለው ደግሞ እዚህ ጋር እንደ ኢንት፣ ስትሪንግ፣ ቻር፣ ደብል፣ ፍሎት ወዘተረፈ እነዚህ የምንላቸዋለን ዳታ ታይፕ የምንላቸው እነዚህ ነው። ኔሙን ደግሞ ቫሪያብል ኔም ከሆነ ለምሳሌ ቫሪያብል ኤክስ፣ ዋይ፣ ዜድ ሊሆን ይችላል፣ ሳም አድ ሊሆን ይችላል፣ ፕሮዳክት ወዘተረፈ ሊሆን ይችላል። ኤንድ ሜትድ ከሆነ ደግሞ ለምሳሌ አድ ሜትድ ሊሆን ይችላል፣ ሳብስትራክት ሜትድ ሊሆን ይችላል፣ ፕሮዳክት ሜትድ ሊሆን ይችላል ወዘተረፈ እነሱ ሊሆን ይችላሉ ማለት ነው። ኔክስት ዲክላሬሽን ካየነው ኮዲንግ ምን ይመስላል ነው። ኮዲንግ ሁለት ነገሮች ናቸው። አንደኛው ኢንሳይድ ዘ ክላስ ከሆነ ኢንሳይድ ዘ ክላስ ማለት ክላስ አለ። ለምሳሌ አሁን የክላሳችን ለምሳሌ አርትሜቲክ ክላስ ቢሆን ኢንሳይድ ዘ አርትሜቲክ ክላስ ኤኒዌር ከሆነ ማለት በተለይ ደግሞ ኢንሳይድ ዘ ክላስ ኢንሳይድ ዘ ሜን ሜትድ ከሆነ ሲምፕሊ ኔሙን ብቻ ነው የምንጽፈው ማለት ነው። ኔሙን ብቻ ነው የምንጽፈው። ኔሙን ስንጽፈው ይመጣልናል ማለት ነው። ቫሪያብል ከሆነ ኔሙን ብቻ እንጽፈዋለን። ሜትድ ከሆነ ደግሞ ኔሙን ፕላስ ዘ አርጊውመንት ዛት አርጊውመንት ኔም ፕላስ አርጊውመንት ምክንያቱም ሜትድ ኮል ሲደረግ አርጊውመንት ፓስ ስለሚደረግ ማለት ነው። አውትሳይድ ዘ ክላስ ከሆነ ደግሞ ሲንታክስ ምን ይመስላል? ክላስ ኔም ዶት ኔም ይሆናል ማለት ነው። ነን ስታቲክ ለሆኑት ከዚህ ጋር በክላስ ስም ፋንታ ምን ነበር የምንጠቀመው? በክላስ ፋንታ ኦብጀክት ነበር የምንወስደው። ኦብጀክት ዶት ኔም አድርገን ነበር የምንወስደው። እዚህ ጋር መታወቅ ያለበት ኔም ኢምፕላይዝ ዛት ዘ ኔም ኦፍ ዘ ቫሪያብል ኤንድ ዘ ኔም ኦፍ ዘ ሜትድ። ሶ ኔክስት ምናምን ምንድነው ኔት ቢል ላይ እያንዳንዱን አሳያቸዋለሁ ማለት ነው። ኦኬ ከዚህ ጋር እንደምታዩት ይሄ የፕሮግራሙ እዚህ ጋር ምጽፍ ፍሬምወርኩ ወይም ይሄን ይመስላል። ፍሬምወርኩ ይመስላል። ናው እዚህ ጋር እንግዲህ ምን ነው የምንጽፋቸው? እዚህ ጋር ቫሪያብልስ እና እዚህ ውስጥ ቫሪያብልስ ኤንድ ሜትድስ ነው እዚህ ውስጥ ምንድነው ቫሪያብልስ ኤንድ ሜትድስ አለ። ለምሳሌ አሁን እንደዚህ ክላስ ቫሪያብሎችን ስንጽፍ ምን እናደርጋለን? ሞዲፋየር አለ። ሶ ሂር ሞዲፋየር ይኖረናል። ሞዲፋየር አለ። ሶ ሞዲፋየራችን ለምሳሌ ፓብሊክ እንለው ፓብሊክ ቀጥሎ ስታቲክ የተባለ ኪወርድ እንጠቀማለን። ዘን ለደብል ልንለው እንችላለን which is type of data type ወይም ደግሞ return type ነው። ዘን ኔሙ ለምሳሌ ኤክስ ሊሆን ይችላል the name of the variable and again y ሊሆን ይችላል to variable ከሆነ ይሄ ከሆነ to variable ከሆነ x and y እንላለን ማለት ነው። ናው ከዚህ ጋር አሁን x ብትሉት then x equal to 6 ብንለው ይቻላል። y equal to 8 ብንለው ይቻላል ማለት ነው። ሶ ኤክስ ዋይ ይሆናል ማለት ነው። ሌላው አዲሽናሊ ከዚህ ጋር አሁን ሳም የተባለ ቫሪያብል አድ ብናደርግበት እና ዘን ሂር ሳም ኢኳል ቱ ኤክስ ፕላስ ዋይ ማለት እንችላለን። ኤንድ ለምሳሌ ሳሙን ፕሪንት አውት እንዲያደርግልን ከፈለግን ፕሪንት አውት sum is sum እንበለውና
እንየው አውትፑት ጋር let's see it. Okay, look እዚህ ጋር እንደምታዩት is the sum so እዚህ ጋር ሳሙ እንደዚህ አውጥቶልናል ማለት ነው። ከዚህ ጋር የምታያቸው እነዚህን አክሰስ እያደረግን ነው ማለት የክላስ ስታቲክ ቫሪያብሎችን ነው እዚህ ጋር አክሰስ ያደረግነው። እዚህ ጋር እንደምታዩት ስታቲክ ቫሪያብል ዘሳ what static variables they are static variables so here we use static እዚህ ጋር የተጠቀምነው ስታቲክ ነው የተጠቀምነው ማለት ነው። ሰው ቀጥታ ነው እንትን ያለው ማለት ነው። ሶ በዚህ ነው አክሰስ የምናደርገው። ሌላው ደግሞ ስታቲክ ሜትድን እናያለን ማለት ነው። so let's see the static method okay እዚህ ጋር እንደምታዩት እዚህ ቦክስ ውስጥ እንደምታዩት ስታቲክ ሜትዱ ዲክሌር ተደርጓል። ይሄን ለመጠቀም ምንድነው ስታቲክ የተባለ ኪወርድ ያስፈልገናል ማለት ነው። and these are the parameters እነዚህ ያለው so ይሄ ሜትድ የሚሰራው ምንድነው it returns the sum of the parameters እዚህ ጋር x እና y ፓራሜትሮችን አስገብተናል የሁለቶችን ድምር ነው ሪተርን የሚያደርገው ማለት ነው። now እዚህ ጋር እንደምታዩት as you see here ምነው it displays the sum of x and y እና እዚህ ጋር እንዳያችሁት አድ የተባለው ሜትድ እዚህ ጋር ኮል ስናደርገው ሲምፕሊ ስሙን ብቻ ነው ያስቀመጥነው no need of object create ማድረግ አይጠበቅብንም ማለት ነው። and let's run it so እዚህ ጋር እንደምታዩት here 14 እዚህ ጋር እንደምታዩት 14 ነው የወጣው ማለት ነው። እዚህ ጋር 14 ነው እዚህ ጋር 14 ነው ማለት ነው። የዚህኛው 40 ምንድነው ይሄኛው ሳም ነው which is this sum and ሁለተኛው ደግሞ የዚህ ነው ማለት ነው። የዚህ ነው so እዚህ ጋር ይሄኛው ሜትድ ቀጥታ ኮል ስናደርገው ኔሙን ብቻ ነው ያልነው። እዚህኛው ደግሞ እነዚህን x and y የተባሉ ቫሪያብሎች እነዚህ አክሰስ ስናደርገው ሲምፕሊ ስማቸውን ብቻ ነው ያልነው ማለት ነው። የሚለውን ስማቸውን ብቻ ነው የጠራ ነው ማለት ነው። ኔክስት ደግሞ የምናየው out of the class ከሆነ እንዴት ኮል እናደርጋቸዋለን ለሚለው ነው። ከዚህ ጋር እንደምታዩት ክላሳችን ክላስ ቴስት ነው። this is the class test 3 so x y ሳም እና እዚህ ጋር አድ ያለውን out of the class ነው አክሰስ ለማድረግ የሞከር ነው። እዚህ ጋር እንደምታያቸው ኤረር ሳይን አድርጎታል፣ ቀይ መስመር አስምሮታል ከስር ምክንያቱም ኤረር ሆኗል ማለት ነው። ይሄ ማለት አንድም እነዚህ ዲክሌር መደረግ አለባቸው አለበዚያ ደግሞ እዚህ ጋር ያሉትን ስታቲክ ሜትድ ኔሞችን ከሆነ የምንጠቀመው ማድረግ አለብን ማለት ነው። ክላስ ኔሙን መጠቀም አለ ክላስ ኔሙን እዚህ ጋር በክላስ ኔሙን አክሰስ የምናደርገው ማለት ነው። so here x የሚለውን የክላስ ኔሙን ስንሰጠው ክላስ ኔም ዶት the variable name ስናደርገው ዶት the variable ስናደርገው here ኤረር ይወገዳል ማለት ነው። and here ኤረር ይወገዳል ማለት ነው። እዚህ ጋር እንደምታዩት ኤረር ይወገዳል ማለት ነው። and x and y simply እነዚህ እዚህ ጋር ይወገዳል ማለት ነው። so እዚህ ጋር ዶት ታረጉታላችሁ to access it and here class name dot the variable name and here to access class name dot the variable name here to access the method class name dot the method name here x and y ያላቸው ደግሞ class name dot the variable name here the class name dot variable name ሲሆን አሁን ታከለ ማለት ነው። and let's run it when we run it when we run it we get this one
ራቅ የሆነው ውጤቱ ይመስላል ማለት ነው። which is this is for this one and this is for this one and here ኤክስን እዚህ ጋር አክሰስ ለማድረግ and ዋይን አክሰስ ስናደርግ and ሳም ስናደርግ ይሄን ነው and ከዚህ ጋር ምንድነው ስታቲክ ሜቶድ ነው እዚህ ጋር እየተጠቀምን ያለው እንደ ሁሎች እዚህ ጋር ስሙን እየተጠቀምን ያለው here we use the name ሁሉም ጋር ስንጠቀመው and even ሜቶዱ ጋር ስንጠቀመው ምንድነው እዚህ ጋር ስታቲክ የተባለ እንትን ተጠቅመናል ማለት ነው። ስታቲክ የተባለ ስሙን የተጠቀምነው ማለት ነው። እዚህ ጋር again ስታቲክ የተባለ ስሙን የተጠቀምነው because this is class name ማለት ነው። so class name dot variable and here class name dot variable and here the class name dot method name ይሆናል ማለት ነው። dot method name ይሆናል ማለት ነው። በኔክስት ቪዲዮ ስለ inheritance ይዤላችሁ እመጣለሁ። ሌላ ተጨማሪ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ጥያቄ ካለ ኮሜንት ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ በቋራ የራሴ የሆነ ስፔስ አለኝ so www.quora.com/q/yeneta-tutorial.com እዛ ጋር ፖስት የሆኑ ብዙ ነገሮች አሉ። ማለት ለምሳሌ የክለብ ፕሮጀክት እነዛ ታገኙታላችሁ። እንዲሁም ስለ ኢንሄሪታንስ እና ሌሎች የመሳሰሉ ኮዶችን ፉል የሆኑ ኮዶችን እናንተ ቴስት አድርጋችሁ ራን የምታደርጉ ኮዶችን እዛ ጋር ታገኙታላችሁ ማለት ነው። ኤዲቴብል የሆነ ቴክስት ነው ማለት ነው። ሰብስክራይብ ማድረግ አትርሱ። ለተከታተላችሁኝ አመሰግናለሁ። ቻው